ብዙ ሰዎች ጻይ ስትቀላ ያስደስታቸው ለኔ ግን ጻይ ስትቀላ ምታየኝ ብስጭቶ ከሆነ ነገር ልትነግረኝ ፈልጋ ወይ ያልቻለች ያለው ይሰማል እንዳልሞት ፍርታችሁ አሁን ሳልሞት ቼለንድ አጥሪም እንደዚህ ከፊ የሆነ ልጅ ከመጣ ጀምሮ ምንም የረባ ነገር አልሰራ ምንድነው ላይ ፍትህ ለምንድን ፍትህ በመድር ላይ ቢኖር ኖሮ ፈጣሪን ማን ይፈልገው ነበር ኦዳሎይ ኦዳሎይ መከራና ችግርን የማይበግሯትን ጽናትን እንጂ መጋፈጥን ፈርታ ሞትን የምትፈልገውን ጽናትን እኛ አልወለድኩም